ሐኪም አበበሽ ፈራው ባህል ሐኪም እጽዋት እንደ አንድ ልጅ ነው። ስለዚህ እኔና ችግኜ ከተፈጠርኩ ጀምሮ አብረን ያለ ነው። ከችግኝ ስር ጠፍቼ አላውቅም። ሁልጊዜ ችግኝ አፈራለሁ እና ጫካ ወስደን እንተክል ነበር። ድሮ ግድ ነው መድኃኒት የሚለቅም ሰው ጫካ ላይ ገባሪዎችን ሁሉ ይተክላል። ከዛ በኋላ መመዝገብ ነው የነበረኝ ትልቅ ከሆንኩ በኋላ እና በሀገር በቀል እጽዋት ላይ ነው የምሰራው። ሁሉም የሀገር በቀል ነገሮች ከዘር ጀምሮ አዘጋጃለሁ እና የት ቦታ ላይ እንደሚተከሉ ግን ያው አውቄ ነው መተክለው። እና በረሃን ለማጥፋት አገርን ብቻ አይደለም ዓለምንም ለማዳን በግድ ችግኝ በቂ ችግኝ ኖሮ መተከል አለበት፣ እንደ ስራ መታየት አለበት፣ እንደ ግዴታ መታየት አለበት። ግን የሚተከሉት ተክሎች መታወቅ አለባቸው። ችግኝ ስለሆነ ብቻ አይደለም መተከል ያለበት፣ ከጥቅምታው አንጻር ነው መሆን ያለበት። ውሃ የምታገኘው ከዛ ዛፍ ነው፣ ምንጩ የሚመነጨው፣ መሬቱ የሚዳብረው፣ አየሩ መጥፎ አየርን የሚቃወመው ራሱ ዛፉ ነው። እና ዛፍ የሌላት ሀገር እኮ ሀገር አይደለችም። ለዚህ ነው ዓለም የጮኸው። ምክንያቱም አሁን ከሰሃራ በታች በአመት 16 ኪሎ ሜትር ነው በረሃማነት ያ ኢትዮጵያን የሚያጨምር ነው። እና እንግዲህ ከደርግ ዘመን ጀምሮ ዛፍ ቆረጣ ላይ ነው ያለው ህዝቡ፣ የሚደርስበትን ችግር አላወቀው። እና እንግዲህ ያንን ያጠፋውን መተካት አለበት። ገበሬ በመንደሩ መትከል አለበት። አንድ የባህል ሐኪም ከአንድ ገበሬ ጋር ወዳጅ ነው። እህሉን ኦርጋኒክ አድርገን ማምረት ስለምንፈልግ እኔ በእኔ አካባቢ ሁሉም ጋር ተክል አለ። አንድ ቦታ አይደለሁም ያለሁት፣ በጎጃምም በጎንደርም የትኛውም ቦታ እሰራለሁ። መድኃኒት ለመልቀም እሄዳለሁ። ያው ይሄ ጦርነቱን ያስቆመን። ከዛ ደግሞ በዚህ በምዕራቡም እንግዲህ ከዚህ ወደ አምቦ መስመርም የራሴ ቤት አለኝ፣ የራሴ ሕክምና ማዕከል አለኝ እዛው። በዛ ዙሪያ ላይ እተክላለሁ። በእኔ አካባቢ ይተከላል። የጠፉ እጽዋቶች፣ የጠፉ መድኃኒቶች፣ የጠፉ ዘሮች፣ የጠፉ የእህል ዘሮች። የእህል ዘር አጥተናል እኮ አሁን። ገበሬ ወይም የሰጠሽውን ዘር ብቻ ነው የሚዘራው። ስለዚህ የራሳችን ባዮዳይቨርሲቲ፣ የራሳችን የጂን ባንክ እንደዚህ በየመንደሩ አድርጎ ቆቦ ላይም ጥሩ ተጀምሮ ነበር። አሁን ኢጀሬ ላይ ያለ ዶክተር ረጋሳም እየሰሩት ያለው እነዚህ አሁን አገር በቀል ዘሮችን ነው። የጠፉ ቀረሮች፣ ሸዋ ላይ የጠፉ ዝግባዎች፣ ደቡብ ላይ የጠፉ እጽዋቶችን የተመዘገበ አለ ባዮዳይቨርሲቲ ላይ። እሱን እያዩ ቢመልሱት ጥሩ ነው። አሁን እዳው እንደዛ ሆኖ ነው መከፈል የሚችለው። የአገር በቀሉ ቢሆን ነው የሚያዋጣው። እሱም ደግሞ በአዲስ አበባ ዙሪያ ብቻ መሆን የለበትም፣ በመላው ኢትዮጵያ በመላው። ለምሳሌ ወደዚህ ወደ ታችም ወደ ደቡብ ብትሄጂ ጥርጥሩ ዘር አለ። የሀገር በቀሉን ዘር አምጥቶ ወደ ከአየሩ ጋር የሚስማማው ቦታ ላይ መትከል። አሁን እዳ ነው እየከፈሉ ያሉት ጠቅላይ ሚኒስትሩ። ህዝቡን አነሳስተው የቆረጠውን ያበላሸውን ህዝብ አነሳስተው ወደ ተክል ገብተዋል። እናመሰግናለን።